በሱዳን የሚገኙ ተጋሩ ስደተኞች በአሰቃቂ ችግር ውስጥ ሆነው አስከፊ ግዚያትን እያሳለፉ ይገኛሉ። በተለይም በሱዳን ላይ በታወጀው ጦርነት ሳቢያ ከአስከፊ ሁኔታ ወደ አስጊነት ተቀይሮ በጣም በከባድ አጣብቂኝ ውስጥ ነው ተጋሩ ስደተኞች ህይወታቸውን እየገፉ ያሉት። ያለው ችግር በተወሰነ መልኩ ለመፍታትም በአሜሪካ የሚገኙ ዲያስፖራ ተጋሩ ያሰባሰቡት 3.5 ሚሊዮን ብር ገደማ ድጋፍ ሰጥተው የህዝቡ ችግር ለማቃለል ተደርጓል። የተፈጠረው ችግር ተጨማሪ ሌላ ችግር እንዳያስከትል ለማድረግ አንድነታችንን በማጠናከር መፍትሄዎች ማበጀት ይገባል ሲሉ ዲያስፖራ ተጋሩ ተናግረዋል። በተቻለ መጠን ሱዳን ለሚገኙ ተጋሩ ተፈናቃዮች ሁለት ጊዜ ድጋፍ አድርገናል። ከተለያዩ አካላት በተውጣጣም ወደ 3.5 ሚሊዮን የሚጠጋ ብር በባሰ ችግር ውስጥ ለሚገኙ ህጻናት ድጋፍ አበርክተናል። ሆናም ግን ይህ ካለው ብዙ ችግር ጋር በቂ ነው ማለት ሳይሆን እንደ ማሳያ በመውሰድ ሌሎችም ይህንን አርአያ እንዲከተሉት ለማሳያ ነው። ብዙ አደጋ እንደደረሰብን ግን እኛ የትግራይ ህዝብ ምንም አይነት ችግር አያወድቀንም። ሁሉ ጊዜ ተመልሰን እንነሳለንና ዋናው እውቀት ነው፣ ዋናው ጭንቅላታችን ነው። እና ንብረት ሊወሰድ ይችላል፣ ገንዘብ ሊወሰድ ይችላል፣ ግን ጭንቅላታችን ውስጥ ያለው ማንም ሰው ሊሰርቀው አይችልም። እና ችግሮች ቢደራረቡም ለቀጣይ ትምህርት ሆነው እንደ ማሳያ የሚወሰዱ ክንውኖች ስለሆኑ የገጠሙንን ፈተናዎችን እንደ ማስፈንጠሪያ በመጠቀም ቀጣዩ እርምጃችንን ማስቀጠል አለብን ያሉት ዲያስፖራዎቹ በአጣብቂን ውስጥ በሁለት እሳት እየተፈተኑ ያሉ ተጋሩ ስደተኞች ህይወታቸውን ለመታደግ ሁላችንም መረባረብ ይጠበቅብናል ካሉ በኋላ የዓለም ማህበረሰብ በአፋጣኝ ህዝባችንን ከአደጋው መታደግ ይገባዋል ብሏል። ለተከታዮቼ ማስተላለፍ የምፈልገው መልእክት በትግራይ የሚገኙ ሆኖም በዲያስፖራ የሚገኙ ወገኖች፣ ነገ ዶክተሮች፣ ሳይንቲስቶች፣ ኢንጂነሮች የሚሆኑ ህጻናት እንዲሁም በችግር ውስጥ ያሉ ወገኖቻችን በአፋጣኝ ካሉበት አጣብቂኝ ለማስወጣት ርብርብ ማድረግ እንደሚገባን ነው። የዓለም ማህበረሰብ በአፋጣኝ ህዝባችንን ከአደጋ መታደግ አለበት። እባካችሁ ህዝቡን ታደጉት ማለት እፈልጋለሁም። ችግር ሲመጣ የበለጠ ያጠነክረናል። ለወደፊት ምንም አይነት ችግር ሲመጣ ስላለፍ ነው የዚህ በጣም ጨካኝ አመቶች ለወደፊቱ እንዘጋጃለን፣ የበለጠ ጠንካራ እንሆናለን። እና መጀመሪያው ትምህርት ነው፣ መጀመሪያ ጭንቅላታችን ነው። እና ምንም አይነት ችግር አንድ ላይ ማሳለፍ እንችላለን። በተለያዩ ቦታዎች ከመኖሪያ ቀያቸው ተፈናቅለው አይኖረው ህይወት እየኖሩ ያሉ የትግራይ ወገኖች ካሉበት ሁኔታ ለማውጣት ሁሉም በየፊናው የድርሻውን መወጣት እንደሚገባው በተለያዩ ጊዜያት እየተገለጸ ነው።